ሰላም ለእናንተ ይሁን በመላው ዓለም ለምትገኙ ውድ የተቀበሉት የሙዚቃን ዜና አድማጮቻችን እንደምን ሰነበታችሁ? ዛሬ ልዩ ልዩና ድንቅ መረጃዎችን እንደነላችሁ መተናል። ከዜናዎቻችን ጋር መልካም ቆይታ። በቅድሚያም አርዕስተ ዜና። ለእግዚአብሔር ሶና ቢደረሰላቀው በድሬዳዋ ከተማ አስተዳደርና በልዩ ኃይሎች ታላቅ አቀባበል ተደረገለት። የተቀበ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን በቢሾፍቱ ቅርንጫፍ ዘውትር ማክሰኞ በሚተካሄደው ፕሮግራም ቀናቶች ላይ አነጋጋሪ ፈውስ ሆኗል። በድሬዳዋ ከተማ የተቀበ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ሶስተኛ ቤተክርስቲያን መጀመሩ ተሰማ። ታላቅ የመክፈቻ ኮንፈረንስ በድሬዳዋ ከተማ ተደረገ። ጀርባ ያሉ ጉዶች ከውጭ ሀገር ልዩ ልዩ ዜናዎች ይኖሩናል። ከዜናዎቻችን ጋር መልካም ቆይታ። ለእግዚአብሔር ሶና ቢደረሰላቀው በድሬዳዋ ከተማ አስተዳደርና በልዩ ኃይሎች ታላቅ አቀባበል ተደረገለት። በነዚህ ማቀባበል ፕሮግራም ላይ እግዚአብሔር ሶና ቢደረሰላቀው በሚያስደንቅና በሚያስገርም ሁኔታ ከድሬዳዋ አየር ማረፊያ ቤተክርስቲያን ታቀርንጫፍ የሆነች የምድር ባቡር አዳራሽ ድረስ በልዩ ኃይሎችና በከተማው አስተዳደር በክብር ታጅቦ ወደ ጉባኤው እንደገባ ተሰማ። ካደረጉለትም እናቶች ስጦታም ተበርክቶለታል። እግዚአብሔር ሶና ቢደረሰላቀው በድሬዳዋ ለማገልገል በመምጣቱ እጅግ ደስተኛ እንደሆነም ተናገረ። የተቀበሉት ሰዎች ዓለም አቀፍ ቤተክርስቲያን ዘውትር ማክሰኞ በቢሾፍቱ አጥቢያ በሚታካሄደው ፕሮግራም ቀናቶች ላይ አነጋጋሪ ፈውስ ሆነ። ይህም የፈውስ የተደረገላት ወጣት የ11ኛ ክፍል ተማሪ ስትሆን በሕክምና ዓለሙ ላይ አለ የተባለበት ቦታ በመሄድ ምንም የለብሽም ደህና ነሽ ሲሉ መልሰዋት እንደነበር ቤተሰቦቿ ተናግረዋል። በወገብ ህመም መሰቃየት ከጀመረች ድፍን 3 ዓመታትን ያስቆጠረች ሲሆን በመሃል እየሄደ እንደሚመለስባትም ተናግራለች። ቤተሰቦቿም በአሁን ሰዓት ግን አመጣጡ እጅግ ከባድ ነው በማለት ገልጸውታል። በቤት ከተኛች ድፍን 4 ሳምንታትን ያስቆጠረች ሲሆን ቤተሰቦቿ በብዙ ስቃይ ውስጥ በመሆን ህመሟን ለማስተማም ሲሞክሩና ለመረዳት ሲጥሩ ባሉበት ሁኔታ ውስጥ ወደ ተቀበ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን በቢሾፍቱ አጥቢያ ተደግፋ የመጣች ሲሆን እግዚአብሔር ሰው ነቢይ ደረሰላቀው በመስመር ጸሎት ማገልገል ሲጀምር ይቺ የ11ኛ ክፍል ተማሪ የሆነችው ከሚጸልይላቸው ሰዎች መካከል አንዷ ነበረች። የእግዚአብሔር ሰው ነቢይ ደረሰላቀው እግዚአብሔር ባሳየው መንገድ በትንቢታዊ መልእክቱም ሽባ እንድትሆን ኮኮባን ወስደውባት እንዳስደገሙባት ከትምህርቷም ዓለም ፈጽሞ እንድትወጣ የተደገመባት እንደሆነ ገልጾታል። ከታሰረችበትም እስራት የተነሳ መቆም መራመድን የማትችል የነበረች ተማሪዋ በአስደናቂ ሁኔታ ጉባኤውን እጅግ እስኪያስደነግጥና እስኪያስጮህ ድረስ ተነስታ ከመራመድን በላይ እንደሮጠችም በጉባኤው የታየ ሲሆን እግዚአብሔር ሁሉን ቻይነቱ የተገለጠበት ታምራት እንደሆነ በጉባኤ ውስጥ ተሰምቷል። በድሬዳዋ ከተማ የተቀበ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ሶስተኛው ቤተክርስቲያን መጀመሩ ተሰማ። በተለምዶ ከዚራ የምድር ባቡር ተብሎ በሚጠራው አዳራሽ ውስጥ ዘውትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ፕሮግራም እንደሚካሄድ ተሰምቷል። በእነዚህም የፕሮግራም ቀናቶች ላይ እግዚአብሔር ለምድራችን ቀብቶ የሰጠን እግዚአብሔር ሰው ነቢይ ደረሰላቀው እንደሚያገለግሉም ተናግሯል።
በዕለቱ ታላላቅ ታምራቶች፣ ፈውሶች እንዲሁም ካጋንንት ስራት የሚፈቱበት ትልቅ የፕሮግራም ቀናትም እንደሆነ እግዚአብሔር ሰው ገልጾታል። ታዲያ በድሬዳዋና በአካባቢው የምትገኙ ቅዱሳን የዚህ ድንቅና የበረከት ተካፋይ እንድትሆኑ ቤተክርስቲያኒቷ ጥሪዋን አስተላልፋለች። በአይነቱ ልዩ የሆነ የፈውስ የትንቢትና ነጻ የመውጣት ፕሮግራም በድሬዳዋ ከተማ አዲስ የቤተክርስቲያናችንና አጥቢያ መትከላችንን አስከትሎ ዘወትር አርብና እሁድ ከዚራ የምድር ባቡር አዳራሽ ድንቅ የሆነ የትንቢት የፈውስና ነጻ የመውጣት ጊዜ ይኖረናል። በዚህ ድንቅ በሆነ ዘወትር አርብና እሁድ በሚካሄድ ሳምንታዊ የአገልግሎት ፕሮግራም ከእግዚአብሔር መንፈስ በሚመጣ የሕይወት ቃል በጉባኤው መሃል መልእክት ይነገራል። በትንቢት ምስጢር ይገለጣል። ቋጠሮ ይፈታል። ጥያቄ ይመለሳል። ነፍሳት ከአጋንንት ስራት ነፃ ይወጣሉ። አጋንንትም ዳግም ላይመለስ ምሉ ከጉባኤው ይባረራል። በጉባኤው መሃል ይዋረዳል። እንዲሁም በፈውስ አገልግሎት የትኛውም አይነት የውስጥ ሆነ የውጭ ደዌ ያሰቃያቸው ይፈወሳሉ። ቀንበር የከበደባቸው ሁሉ ቀንበር ከላያቸው ይሰበራል። ጉባኤውም በድንቅ ሁኔታ ይገለገላል። በእነዚህ ልዩ ጊዜያት እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነቢይ ደረሰ ላቀው እናንተን በልዩ መገለጥ ያገለግላችኋል። ልብ ይበሉ፣ ዘወትር አርብና እሁድ ድሬዳዋ ከዚራ የምድር ባቡር አዳራሽ የተቀቡ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተ ክርስቲያን አይቀርም። ሁላችሁም ተጋብዛችኋል። ታላቅ የመክፈቻ ኮንፈረንስ በድሬዳዋ ከተማ ተደረገ። ከጥር 20 እስከ 22 አነጋጋሪና አስደናቂ እግዚአብሔር እጅ የነበረበት ታላቅ ኮንፈረንስ የተደረገ ሲሆን በእያንዳንዱ የፕሮግራም ቀናቶች ላይ እግዚአብሔር ያለመከልከል በእግዚአብሔር ሰው ነቢይ ደረሰ ላቀው አልፎ ስራውን ሲሰራና ብዙ ሺህ ሰዎችም ወደ ጌታ መንግስት የተጨመሩበት ፕሮግራም ሲሆን ብዙ ለየት ያሉና ህዝቡን ያስደነገጡ ክስተቶችም ተከስተው ነበረ። ፕሮግራሙን ለመካፈል ከጅጅጋ፣ ከሐረር፣ ከድሬዳዋና አካባቢው ባሉ ከተማ ነዋሪዎችም ከያሉበት በመምጣት በእያንዳንዱ የፕሮግራም ቀናቶች ላይ ለህዝቡ ከተዘጋጀው አዳራሽ ውጪ ጎርፎና ተጠቅልቀው እንደነበረ መረጃዎች አሳይቶናል። እግዚአብሔር ሰው ነቢይ ደረሰ ላቀው እግዚአብሔር በሰጠው ምሪት መሰረት ህዝቡን በሚያስደንቅ ሁኔታ ሰዓት ሳይገድበው ደከመኝ ሰለቸኝ ሳይል ለረጅም ሰዓት እያገለገለ እንደነበር መረጃዎች አሳይተውናል። በእነዚህ የኮንፈረንስ ቀናቶች ላይም ታላላቅ ዘማሪዎች የተገኙበት ሲሆን በአምልኮ ህዝቡን ከዚህ ዓለም አውጥተው ወደ መንፈሱ ዓለም ሲያስገቡና ከተማው ላይ ያለው አጋንንት እስኪደነግጥ ድረስ በጩኸትና በእልልታ ለእግዚአብሔር ክብር ሲያስገቡ ቆይተዋል። ሌላው እጅግ በጣም ብዙ ሰዎችም ከእስራት ተፈተዋል። ከተፈቱ ሰዎች መካከል አንዲት አራስ የሆነች ሴትም ለረጅም ዓመት ሲያሰቃያትና ኑሯን ሲረብሽ የነበረው ያ ክፉ ዲያብሎስ እግዚአብሔር በእግዚአብሔር ሰው ነቢይ ደረሰ ላቀው አልፎ ነፃ ወጥታለች። እጅግ የሚያስደነግጠውም ነገር ከጅጅጋ ወደ ድሬዳዋ ይህንን ኮንፈረንስ ለመካፈል አራስ ልጇን ይዛ ነበረ የመጣችው። ልጇም ገና የወር ከአምስት ቀን ሲሆን እንደተናገረችም እዛ ብሄድ እፈታለሁ እንዳለች ነፃነቷን ተቀብላለች። አክሎም ጉባኤውን የሚያስደነግጠው ሌላው አንዲት አማኝ ነኝ ወይም በጌታ የማምን ነኝ ያለች ጎረቤቷ በህፃኗ እጅ ላይ አልቲት፣ ከርቤና የልጁን እትብት በአንድ ላይ በማድረግ እጁ ላይ አስራለት ነበረ። ይህንን የሟርት መንፈስ ክርስቲያን ነኝ በምትል ሴት የተሰራ ነበረ። የእግዚአብሔር ሰው ነቢይ ደረሰ ላቀው ሴቲቱን በጠላቶቿ ላይ በእጥፍ መንፈስ በአዲስ አኖይንቲንግ ኦይል ቀብቶ ከስራቷም ተፈታ በደስታ ሄዳለች። በእነዚህ የመክፈቻ ኮንፈረንሶች ላይም እጅግ ብዙ ሺህ ሰዎችም ከአጋንንት እስራት ተፈተዋል። ታዲያ እግዚአብሔር ሲሰራ እንዲህ ነው። የእግዚአብሔር ሰውን ለምድራችን ቀብቶና ለይቶ የሰጠን እግዚአብሔር ይባረክ እያልን በመላው ዓለም ሆናችሁ የተቀቡ የ900 ሰከንድ ዜና ምርጫችሁ አድርጋችሁ እየተከታተላችሁ ላላችሁ ቤተሰቦቻችን ለዛሬ ያዝናቸው መረጃዎች እየቀጠሉ ናቸው። አሁን ደግሞ ከባህር ማዶ ያገኘናቸው መረጃዎች እናልፋለን። ወርልድ ቡክ ኢንሳይክሎፒዲያ እንደገለጸው ንቅሳት በገላ ላይ የማይጠፋ ምልክት የማበጀት ልማድ ነው። የንቅሳት ታሪካዊ አመጣጥ ቀደምት ግብፃውያን ለበሽታ ፈውስ በመድኃኒትነት የሚጠቀሙበት የነበረና እንደ ሕክምናም ጥበብ የሚቆጠር እንደነበር መረጃዎች ያመለክታሉ። እንደ ኢሮፓውያን አቆጣጠር በ1898 ዓ.ም ዳንኤል የተባለ የሕክምና ዶክተር ሜዲካል ታይቱዊንግ በተባለ ጥናታዊ አተታ ግብፃውያን ነሚ በሚል ጥበባቸው የሰውን ልጅ አስክሬን ለዘመናት ሳይፈርስ እንዲቆይ በማድረግ ባቆዩበት የሴቶች አስክሬን ላይ የንቅሳት ምልክት እንደተገኘ በዘገባው አስፍረዋል። ከክርስቶስ ልደት በፊት በመቶቹ በሚቆጠሩ ዓመታቶች አስቀድመው የነበሩ በመድኃኒትነት ተጠብቀው የቆዩ ንቅሳት ያለባቸው አስክሬኖች በግብፅና በሊቢያ ተገኝተዋል። በተመሳሳይም ሁኔታ የተጠበቁ ንቅሳት ያለባቸው አስክሬኖችም በደቡብ አሜሪካ ተገኝተዋል። ለመጀመሪያ ጊዜ
የሰውነት ቆዳ ላይ የንቅሳት ወይም ታቱ ታሪክ የተመዘገበው ከክርስቶስ ልደት በፊት ከ3370ዎቹ አካባቢ ስለመሆናቸው በታሪክ ተመዝግቦ ይገኛል። በአንጻሩ በታላቁ አሜሪካ ደግሞ ከበርካታ አመታት በፊት የተደረገው ጥናት እንደሚያመለክተው ከሰባት አሜሪካውያን አንዱ ባለታቱ ሲሆን በዓለም እውቅና የተጎናጸፉ ሴሌብሪቲዎች ስፖርተኞች የፊልም ታዋቂዎች በሚያደርጉት ግልጽ ንቅሳት በአሁን ሰዓት ታቱ የተነቀሰው አሜሪካውያን ቁጥር በእጅጉ ያሸቀበ መሆኑን መረጃዎች ይጠቁማሉ። ታቱ በእግር ላይ፣ በክንድ ላይ፣ በጭንቅላት ላይ፣ በፊት ላይ፣ በእጅ ላይ፣ በመላው አካል ላይ ተደርጎ በሶሻል ሚዲያዎች አማካኝነት ስልጡን ሰው ምልክት ወይም የዘመናዊ ሰው ምልክት የአደባባይ መፎካከሪያ የማንነት መለያ ሆኖ የቀረ ጉዳይ ሆኗል። ዛሬ ታቱ ወይም ንቅሳት ታራሚዎች፣ አገልጋዮችና ባሪያዎች ለመለየት ያገለግል ነበር። የሚከናወነውም ተፈጥሯዊ ማቅለሚያ የተነከረ እሾሹል አጥንት ወይም መርፌ በመጨቅጨቅ ነው። ንቅሳት ከምንም አይነት ንክኪ ነጻ ካልሆነ አለርጂና ኢንፌክሽን እንዲሁም HIVን ጨምሮ እስከ ሞት ሊያደርስ የሚችል አጋጣሚ ሊፈጠር ከመቻሉም በላይ ፈንገስ፣ ባክቴሪያና የቆዳ ባክቴሪያዎች ሊያስከትል እንደሚችል የጤና ባለሙያዎችም ይናገራሉ። ለምሳሌ ያህል አንድ ንቅሳት ወይም ታቱን ለማጥፋት እንደ ስፋቱና እንደ ቀለም አይነት ከፍተኛ ወጪ የሚጠይቅና ስቃይ እንደሚያስከትል ተደጋጋሚም ህክምና ለማድረግ ሊያስፈልግ ይችላል። ለዚህ ነው ከተነቀሱ ከ6 እስከ 1 አመት ባሉ ጊዜያት ውስጥ የተበከለ ደም ሊኖራቸው ስለሚችል ደም ለመለገስ የማይችሉት። በአብዛኛው ዓለማችን ክፍል ታቱ ከባህል ወይም ከእምነት ጋር ተያያዥነት ባለው መንገድ ተቀባይነት የጎላ ቢሆንም በአንጻሩ መነቀስን የሚያወግዙ ሀገራቶችም አሉ። ለምሳሌ ሳውዲ አረቢያን፣ ስሪላንካና ቱርክ ይጠቀሳሉ። 82 ሚሊዮን ገደማ ነዋሪዎች ባሉት ጀርመን 12 ሚሊዮን ያህሉ ሰዎች የተነቀሱ ሰዎች ናቸው። ከግር እስከ ቅላቸው በተለያዩ ቀለማቶች ገላቸውን በህብረ ቀለም ያሸበረቀ ሆኖ የተለቀለቀ ወረቀት የሚመስል ሰውነት በተለይም ቀለል ያሉ ልብሶች የሚለበሱ በሞቃታማ ወቅት ይበልጥ ማየት ይቻላል። መጽሐፍ ቅዱሳችን ስለ ንቅሳት ምን ይለናል? መጽሐፍ ቅዱስ ስለ ንቅሳት የሚናገረው በዘሌዋውያን ምዕራፍ 19 ቁጥር 28 ላይ በሰውነታችሁ ላይ ንቅሳት አታድርጉ ይለናል። አምላክ ይህንን ትእዛዝ ከእስራኤላውያን የሰጠው ያማልክቶቻቸውን ስም ወይም ምልክት በሰውነታቸው ከሚነቅሱ አቅራቢያቸው ካሉ ብሔራውያን እንዲለዩ ነው። በዘዳግም 14:2 ላይ ክርስቲያኖች ለእስራኤላውያን የተሰጠውን ህግ እንዲያከብሩ ባይጠበቅባቸውም ከህጉ በስተጀርባ ያለውን ሐሳብ ግን በቁም ነገር ሊያስቡት እንደሚገባ ይናገራል። ውድ ወገኖቼ፣ አንዳንዶች የሚነቀሱት በራሳቸው እንደሚመሩ ለማሳየት ሲሆን፣ ሌሎች ደግሞ ይህንን የሚያደርጉት በገዛ አካላቸው ላይ የፈለጉትን ማድረግ እንደሚችሉ ለማሳየት ነው። ይሁን እንጂ በመጽሐፍ ቅዱስ የምናምን ሰዎች ይህንን ማድረግ እንደሌለብን ቅዱስ ቃሉ ይናገራል። በሰውነታችሁ ሕያው ቅዱስና በአምላክ ዘንድ ተቀባይነት ያለውን መሰዋት አድርጋችሁ አቅርቡ ይለናል። ስለሞተውም ስጋችሁ አትንጩ፣ ገላችሁንም አትንቀሱ፣ እኔ እግዚአብሔር ነኝ። ዘሌዋውያን ምዕራፍ 19 ቁጥር 18። ውድ የተቀበሉ 900 ሰከንድ ዜና አድማጮቻችን፣ ለዛሬ ያዝነው ዜናዎች ይህንን ይመስል ነበር። ሳምንት ከሌላ ዜናዎች ጋር እስክንገናኝ ድረስ ቸርን ሰንብት።